በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ የዓለም ብርሃን። ስለአሁኑ መሪዎቻችንና ስለ ጣፈንታቸው ስልጣንስ ወደ እግዚአብሔር ልጆችና አገልጋዮች እንዴት ይዞራል? በመላው ዓለም በሚስጥርም ሆነ በግልጽ ሲደክም ይችን የተቀደሰችና የተባረከች ምድር ኢትዮጵያን ለማጥፋትና ከምድረ ገጽ ፈጽሞ ለመፋቅ ነበር በነበር ቀረ እንጂ። አዝማቹም የቀደመው ባብ ዲያብሎስ ነው። ሁሌም ዘመቻው የሚያነጣጥረው በእግዚአብሔር ፈቃድና ሐሳብ ላይ እንዲሁም በሰው ዘር ላይ በሙሉ ነው። ማንኛውም አገር ሰለጠነም አወቀም ከኩያው ጋር ከሚጋጭ ይልቅ ይህችን ድሃ አገር ለማጥፋት ቀዳሚው ቅዱ ያደርጋል። ይህንንም ሲፈጽም ኖሯል። አሁንም ይህንንም ተግባር ያለማቋረጥ ሲያደርግ ይታያል። አረቡና የአረቡ ዓለም፣ አሜሪካና ወዳጆቿ፣ ኤሽያውያንና ጥቁር አፍሪካውያን ለኢትዮጵያ ያላቸው ስሜት ሁሌም የደፈረሰ ነው። ለምን ቢባል ኢትዮጵያ ሀገራችን በሁሉመናዋ የተለየች ናትና። እስቲ ፈረንጁን ከፈረንጁ አስተያየት በባህሉ በስብናው በሁሉመናው ተቀራራቢ ነው። አረቡንም እዩት፣ ያው ነው። ጥቁሩም ተመሳሳይ ሁኔታ ነው የሚታይበት። በኤሽያውያንም ተመሳሳይ ክስተት ነው የሚስተዋለው። ከዚህ ሁሉ የምትለየው ኢትዮጵያና ህዝቦቿ ብቻ ናቸው። በእምነትም በባህልም በተፈጥሮ ንቃትም በታሪክም በሁሉም ትለያለች። ስለዚህ ሁሉም የዓለም ፖለቲከኞችና መሪ በአንድም ሆነ በሌላ ምክንያት ወደ ኢትዮጵያ ጉዳይ ሲመጣ የጋራ ግንዛቤው በጋራ መጥላትን ነው። ከዚሁ የህሊና ጥመት በሚመነጭ የጥፋትና የክፋት ሥራ መስራት ነው። ለምን ይህ ሆነ? ይህ የሆነው ሰዎችን በመንፈሳዊ ልናቸው እንዳይገዙ የቀደመው ባብ ሥራውን ተግባሩ ነውና ከሞላ ጎደል ሁሉንም ያለን ክፍል በተከሻው መልክ ነድቶ ጠፍጥፎና ቀርጾ እንደሚሻው አድርጎታል። እሱ ያቀደውንና ያስጨበጠውን እንደ ህልውና እንደ እውነት ተቀብለውታል። ስለሆነም ለሌላው ዓለም አባታቸው ዲያብሎስ ስለሆነ የሱ ጠላት ደግሞ ጠላታችን ነው። የጨለማው ገዢ የጨለማ ሥራ መሪ ነው። ስለሆነም የዚህ ተጻራሪ የሆነው በኢትዮጵያ የሚታየውና ብርሃናዊ እምነትን አይቀበልም። ኢትዮጵያ የብርሃን አገር ናት። ዘመን ሁሉ ቆርጦ የመጣውን እውነት የጨበጠች ፈጣሪ አምላካችን በየዘመኑ ያስጨበጣትን የብርሃን ሕግና ቃል አጽንታ የኖረች ናት። በመሆኑም ዓለም ሁሉ ይህንን እውነት መንገድ ስቶ በጨለማው የዓላማዊ መንገድ በመሄዱና እውነትን በመናቁ ለኢትዮጵያ የተሰጠውን ጸጋ ስላጣ ሥራው ይህንን እድልና እውነት የጨበጠችውን ኢትዮጵያን አጥብቆ ይጠላል። በዚህ መንፈስና ስሜት በመገዛት የተለያየ አይነት ጥቃት ይሰነዝራል። በፈጣሪ ፊት የከበረውን እምነት ተዋህዶ ኦርቶዶክስን ያጸናች፣ በኑሮዋ ሥርዓቷ በወንድማማችነት ፍቅር የተሞላች ዘውትር ለፈጣሪዋ ከልቧና ባለማቋረጥ እንደ መልካም ጠል በሚመነጭ የምስጋና ጸሎት እንደ ጅረት የምታፈስ የቅኖችና የውሃዎች ሀገር ነች። በዚህም ዲያብሎስ እጅግ ስለጠላት የሰይጣን ልጅ ሁሉ ከአያት ቅድመ አያቶቹ ጀምሮ 7000 ዘመን በሙሉ በፊታውራሪው ዲያብሎስ አማካኝነት አዝማችነት ያለማቋረጥ ሲዘመትባት ኖሯል። አሁንም የሚታየው እውነት ይኸው ነው። በዚህ ያስከፊ የመከራና የችግር ወቅት በመፈተን ላይ ያለችው ሀገራችን ኢትዮጵያ የታላቁን የፈጣሪዋን ተስፋ ጨብጣ ያለች መሆኑን ሁሉ ያውቃል። ታዲያ የዚህች ታላቅ ሀገር የጥፋቷ መሪዎች እነማን ናቸው? የዛሬው መሪዎቻችን ፈጣሪ የማያውቁ በጭካኔ የተሞሉ ይችን አገር የረገጡ የጠሉ ባህሏን እምነቷን ህልውናዋን የናቁ ናቸው። በኃይላቸው ታምነው የሚገዙ ናቸው። ለጥፋትም የተላኩ ናቸው። ህዝብ ለአምላክ አልታዘዝ ሲል ሲያምጽና ለመቅጣት ሲል ፈጣሪ ጨካኝ ገዢዎችን እንዲልክ ሁሉ የኛዎቹም በዚሁ መስፈርት የመጡ ናቸው እንጂ በራሳቸው ጉልበት የቆሙ አይደሉም። ለነሱ ግን ይመስላቸዋል። ያውቁታልም ተልኮውን ግን አይረዱም።
የሚነዳቸውም የሚያዛቸውም ለዚሁ ተግባር የተመደበው አጥፊው መልአክ ነው። ስለመሪዎቻችን ባህሪያቸውን ማንሳት ምንም አይጠቅምም። ሁሉም ወገን ያውቃቸዋልና ውሸትን በራሱ በክፉ ስራው ያጸኑ መሆናቸውን ማንኛውም ኢትዮጵያዊ ዜጋ ያውቃል። እጣፈንታቸውን ማንሳት ሰዓቱ ስለሆነ የግድም ተገቢ ነው። እነሱም ካልተረዱት ቢያውቁት መልካም ነውና ልብ ብላችሁ አድምጡ። ጊዜው ፍጹም የጨለመባችሁ መሪዎችና በቅድሚያ የምለው ቢኖር ስለ እድል ፈንታችሁ ነው። ሰው እንደመሆናችሁ መጠን እጅግ አዝናለሁ። በዚህ የታሪክ አጋጣሚ ባትከሰቱ በተሻለ ጥሩ ሆነላችሁ ነበር። ይህን ያለንበት የታሪክ ወቅት በኢትዮጵያም ሆነ በመላው ዓለም እጅግ ትልቅና ቀድሞም ያልታሰበና ያልተለየ ክብር የሚከሰትበትና የሚታይበት ወቅት ነው። የጸለማው የ7000 ዘመናት ተሸኝተው ለምረትና በረከት የተሰጠው የሰው ዘር ለእብረፍት ለ1000 ዘመን የሚዘልቅበት የመሸጋገሪያ ድልድይ ላይ እንገኛለን። የሚሻገሩት ደግሞ እጅግ የበዙ ናቸው። የዘመናችን የአገራችን አለቃና መንዘሮች ግን ከሚሻገሩት ሳይሆን ከማይሻገሩት ናቸው። እንዲያውም የሚገርመው በዚህ የመጨረሻ ሰዓት እንኳን ራሳቸውን ለማሽለክ የሚያስችላቸውን ሥራ ሲሰሩ አይታዩም፣ አይጸጸቱም። ዛሬም ከፈጣሪ ጋር ሊዋጉ ይከጅላቸዋል። የሚገርመኝም ይኸው ነው። የምታሳዝኑትም በዚህ ነው። ሰው እንዴት አያስተውልም? ሰው እንዴት ከፈጣሪ ጋር ደፍሮ ሊታገል ይሞክራል? ሰው እንዴት ወደ ረግረግ እየሰጠመ ለማዳን አይጥርም? የምትገርሙ ናችሁ። ሁሉ ከእጃችሁ ይወጣል፣ ይተናል፣ አንድህም አታመልጥም። ወዴት ነው የሚመለጠው? በዓለም ሁሉ ያለው ወንጀለኛ፣ አመፀኛና ኃጢአተኛ፣ የዲያብሎስ ፊት አውራሪ እዚህ ኢትዮጵያ መጥቶ በፍርድ አደባባይ ይቆማል፣ ቅን ፍርድም ይቀበላል። ታዲያ እናንተ ወዴት ትሄዳላችሁ? ተይዞ ፍርዱን ወደሚቀበለው ወደሚጠረገውና ወደሚጠፋው ዓለም እጅግ ያሳዝናል። ያልኩትም ለዚህ ነው። ብዙዎች አለቆች ወገናቸውን በድለውና አጥፍተው ወደ ሌላው ዓለም መሸሽ የተለመደና ሁሉም መሪ የሚያውቀው ዘዴ ነው። ይህ ዘዴ ግን መሸበትና ወደ ታሪክ መዝገብ ተጣለ። መሸሽ የለም፣ ቢሸሽም የት ስፍራ ቢሆን ከተደበቀበት ተይዞ ተዋርዶ ለፍርድ መቅረብ አይቀርም። ይህን ደግሞ ለመትረፍ ያድላችሁ እንጂ ታዩታላችሁ። መፍትሄውና የሚሻለው ግን ከዚሁ ከብርሃን ችሎት ቀርቦ ቅን የእግዚአብሔርን ፍርድ መቀበል ብቻ ነው። ፈራጁም መሐሪውም እንደ ልባችሁ ምንነት የቅጣት መጠኑን የሚወስነው የሰራዊት ሁሉ ጌታ እግዚአብሔር ነው። ጀት፣ ታንክ፣ ጠመንጃ የታመነ ወታደር ሁሉ አባዋራ ናቸው። አንዳቸውም አያድናችሁም። መሪዎቻችን ከዚህ ሁኔታ የሚያወጣቸው ምንም ዘዴ የለም። የዘራችሁት የአመፅና የክፋት ዘር በሕዝብ እግዚአብሔር ላይ ያደረሰው ጥፋት ብዙ ደም፣ ብዙ እንባ፣ ብዙ የሰው ሕይወት እንዲያልፍበት ሆኗል። ይህ ደግሞ በፈጣሪ ተመዝኗል፣ ፍርዱም ወጥቷል። ስለዚህ ወደ የትም ማምለጥ አይቻልም። ዛሬ የታመናችሁበት ሥልጣን እሳት ሆኖ ይበላችኋል። ለሱ ብላችሁ የደከማችሁት ድካም ሁሉ መና ይሆናል። የትም አኑሩት። የትም ያከማቻችሁት የገነባችሁት ለምረት የታደለው ይበሏል። ያከማቻችሁበት አገር ወገን ይጠፋል። የሚረዳችሁ ሁሉ እንደ ጭስ ይተናል። አድምጡኝ፣ ጆሮአችሁንም ክፈቱ፣ አይናችሁንም ግለጡ። ይህ ሥልጣን በከንቱ የደከማችሁበት ነገ የሚሆነው የማይቀረው ልንገራችሁ። በእርግጥ ነው የምላችሁ ይህንን ሥልጣን ዓለምንም ሁሉ ለማስረከብ ለምናችሁ ተንበርክካችሁ ጨዋችሁ ለመላቀቅ ትጥራላችሁ። ነገር ግን በእናንተ ሐሳብና ምኞት አይሆንም። ሥልጣን ሰጪ፣ ሥልጣን ነሺ ጌታ ስለሆነ በሚገባ ከተጎዳችሁበት በኋላ ፈጣሪያችን ሲያዝን ብቻ እንረከባችኋለን እንጂ እኛ የልዑል ባሪያዎች ሥልጣን ስጡን ብለን አንለምንምም አናደርገውም። ደግሞስ ከማን ነው የምንለምነው? ሥልጣኑ የአባታችን የፈጣሪያችን እኮ ነው። ይህንን ሁላችሁም ልታውቁት ይገባል። በመሆኑም ሥልጣኑ ከእናንተ ተነጥቆ ለልጆቹ ይተላለፍ ዘንድ በሰራዊት ጌታ እግዚአብሔር ችሎት ተወሰነ።
ጸደቀ፣ ታተመ። ቀሪው የሽግግር ጊዜ ነው። ያ ደግሞ ዋጋ የምትከፍሉበት ወቅት ነው። ይህ እንዴት ይሆናል? ሲሆን ታዩታላችሁ። በደጃችሁ አይደለም እንዴ ሁሉም ነገር? ምን ጊዜ ያለና መጠበቅ ብቻ ነው። የእምነት ሰው በእምነት አይኑ ያያል። ከሃዲና ፈጣሪ የማያውቅ የሚያይበት አይን ስለሌለው ድንገት ጨለማ እስከሚውጠው ድረስ እያፌዘና እያላገጠ አልያም በድንጋጤ ተወጦ ፍጻሜውን ይጠብቃል። ይህ የፍርድ ቃል መሰራጨትና በሕዝብ መታወቅ ከጀመረ ጀምሮ ጊዜው ስለተፈጸመ ወደ ተግባር መለወጥና ጠረጋው ይጀምራል። ወገኔ ሁሉ ራስህን አዘጋጅ። መጪው ጥፋት በአንደበት እንደሚነገረው ቀሎ የሚያልፍ አይደለምና ፈጥነህ ራስህን በፈጣሪ እጅ ጣል። የመዳኛው መንገድ አንድ ብቻ ነው። እሱን በታመነው ለወደዱት በእሳት አጥሮ ለሚጠብቀው የሰራዊት ጌታ ጉያ ገብቶ መሸሸግ ብቻ ነው። በብርቱ ምመክረውም ማስጠነቅቀውም ይህንን ብቻ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይህንን የድምፅ መልእክት ስትሰማ የፈጣሪህን ድምፅ መስማትህን እወቅ። በስሜት አትገንፍል፣ ራስህን ግዛ። ደስታህም በአግባቡ ራስህንን ለመግዛት ይሁን። ትሕትና ልበስ ለወንድምህ ዘንድ። በሚደርስበት ጉዳት አትደሰት፣ ቢድን ኖሮ ወንድምህ ነበርና። የእግዚአብሔር ሰው በነገር ሁሉ ራሱን ያስገዛልና፣ አንተም ትዕግሥተኛና ሩኅሩኅ ቸር ሁን። ለሌላው የሚጨነቅ እውነተኛ ነው፣ አንተም ወደ ዓመፅ አትሄድ። ሥራውን ሊሠራ የመጣው የእግዚአብሔር ኃይል የሥጋ ድጋፍን አይፈልግምና ተጠንቀቅ።